እዚህ ጋር ይሄንኛው መጀመሪያ አንዱን እናስለካለን ከዛም በኋላ ይሄንኛውን ስፓት እናደርጋለን እንደምታዩት ያዝ ይይዛል ለዛ ይሄንኛው እንደዚህ በሚሆንበት ሰዓት እንትኑ ሲስተሙ ማለትም ቦይለሩ እየሰራ እንደሆነ እናረጋግጣለን ማለት ነው ስለዚህ ሌላ ችግር እንዳለበት ስለሆነ እናረጋግጠው አሁን ቀጣይ ወደ ሌላ ፕሮግራም እንሄዳለን ማለት ነው የትኛው ችግር አለ የሚሆን ነገር እንፈታለን እናም እንደምታዩት ይሄንኛውን ገመድ አንደኛውን ገመድ ቀስ አድርገን እንደዚህ ገመድ እንትኑ ኮፐሩን እንዳይነካብን ቀስ አድርገን እንደዚህ እንለጥዋለን እሺን ማፈኛውን በማስገባት መጀመሪያ ከዛ ይሄንኛውን እናስራለን ስምንት ቁጥር ቢቴ ነው ይሄንኛውን እንደዛው እናስራለን እንግዲህ እንደምታዩት ይኸውላችሁ ፓወር ሰተን ቼክ ያደረግነው ነው ይሄ ጭስ የሚያወጣው ላይ የነበረው ፍሳሽ ነው ይሄ ሁለቱም ስቶቮች እየሰሩ ነው